IHMS. قدست كتما هارر بملو الجهاد است مقدم وداج وچهوي يهن لمساف كماننم بيسا بيستين على مكبالين يمان نيوم بولتكا تزغنو يلي اللي مهونونا على مايم هارر يأسلما ويسلتاني معاكل هنا ما يثبتشا مهونون اسقدمي المقلس ودالو سلهونم باهونو جزي هارر بميقاني هزبنا በአስተዳደሩ ወጪ የሚገፋ ባይመስልም እንደማየውና እንደምከታተለው ሀረርን ገብተው በቀላሉ የማይወጡባት ከተማ ለማድረግ ከፍተኛ ጥረት እየተደረገ ይገኛል። ካለፈው አመት ጀምሮ እንደተከታተልኩት ከለበጣ መቋቋልና የግብር ይውጣ ጽዳት ወደ መሰረታዊ ውበት ለማሽጋገር የሚደረገው ጥረት ጥልቀት ያገኘ በመሄድ ላይ ያለ ይመስላል። ጥረቱ ከቀጠለ በዓለም ውስጥ ከሚገኙት እንታዊ መከተሞች ጋር የተቀራረበ ውበት ይኖራታል የሚል ግምት ያሳድራል። እንዲያ ከሆነ ይህ ትውልድ ለሀረር መለወጥና የቱሪዝም ማዕከል መሆን መስዋዕትነት የከፈለ ተብሎ ስሙ እየተነሳ የሚኖር የታደለ ትውልድ እንደሚሆን ጥርጥር የለውም። ሆኖም ደግሞ ግማሽ ምስጋናም ሆነ በጎ ነገር የለምና ከተማዋን ለማስዋብ የሚደረገው ጥረት የበለጠ የተሳካ እንዲሆን ፈቃደኝነቱ ካለ ሊወገዱ የሚችሉ ችግሮችም አሉ። ከሁሉ አስቀድሞ በግድም በውድም እኔ እወጣዋለሁ፣ እኔ አደርጋለሁ፣ እኔ ፈጽመዋለሁ የሚለውን ጠባብ አመለካከትን ማስወገድና አሳታፊነትን መንገድ መምረጥ ያስፈልጋል። ግዴታም ውዴታም መሆን ያለበት አሳታፊነት ነው። ከነሐጅ ቱሬ ወዲህ ተቀዛቅዞ የነበረውን የበጎ ፈቃደኝነት መንፈስ እውን እንዲሆን ማድረግ ነው። በሐረሪዎች መካከል መከፋፈል የፈጠሩ ችግሮችን በመፍታት ሁሉም ሐረሪ የለውጥ ጂሃድ አሳታፊ ማድረግ ነው። እዚያም እዚህም የተቋጠሩ የበሰበሱ የቅሬታ ገመዶች በጂሃዳዊ ስሜት በመጣጠስ ነው። እንዴት ይሆናል? አመራሩ ራሱን ለህዝብ ዝቅ አድርጎ ሲቀርብ ህዝብም ልጆቹን መምከርና ማገስ ይችላል። ምን መደረግ አለበት? መደረግ ያለበት ብዙ እጅግ ብዙ ሊሆን ይችላል። በበኩሌ የሚከተሉትን አቀርባለሁ። አንደኛ፣ የሐረሪ ጀግና ሴቶች ሚና። ከሁሉ አስቀድሞ በታሪክ ጀግንነታቸውን ያስመሰከሩት የሐረር ሴቶች በዚህ ቅዱስ ዘመቻ ወይም ጂሃድ ግንባር ቀደም መሪዎች እንዲሆኑ ማድረግ ያስፈልጋል። ጀግኖቹ ሐረሪ እናቶች የመሪነት ኃላፊነት መስጠት ያለበት አሁን ሐረርን ለማስዋብ ጥረት የሚያደርጉ ወጣት መሪዎችን ወልደው ያሳደጉ በመሆናቸውም ጭምር ነው። ሁለተኛ፣ የባለ ሀብቶች ሚና። በሀገር ውስጥና በውጭ ሀገር የሚገኙ ሐረሪ ባለ ሀብቶች የዚህ ቅዱስ ጂሃድ ተሳታፊዎች ሊሆኑ የሚችሉት አስተዳደሩ እዚህ ማዶ ባለሀብቶች እዚያ ማዶ ሆነው የጎሪት ሲታዩ ሳይሆን እንደ አባትና ልጅ እንደ እህትና ወንድም ተቀራርበው ተመካክረው መስራት ይቻሉ እንደሆነ ብቻ ነው። በኔ እምነት የአባትና ልጅ መንፈስ በቅድስቲቱ ከተማ ማስፈን የመጨረሻው ቀላል ነው። መሪዎቹ ሐረርን ጠብቀው ያቆዩ አባቶችን ያሰቡ መንቀሳቀስ ከጀመሩ መንገዱ ያለ አንዳች ጥርጥር ቀላል ይሆናል። ሶስተኛ፣ የዲያስፖራዎች ሚና። በአሁኑ ጊዜ በዓለም ተሰራጭተው የሚኖሩና ሐረርን ተለውጣ ለማየት የሚፈልጉ ሐረሪዎች በርካታ ሲሆኑ
እነዚህም ሐረሪዎች በልዩ ልዩ የህይወት መስክ ተሰማርተው የሚኖሩ ናቸው። ሐረሪዎች ከልጆቻቸውና ከልጅ ልጆቻቸው ጋር አንድ ቀን ተመልሰው ለመምጣት ምንጊዜም የሚመኙ ናቸው። ይልቅንም ልጆቻቸውን የማንነት ችግር እንዳይገጥማቸው ስለሚያስቡ ጥንታዊቷ ሐረር ይኸው ብለው ለማስተዋወቅ ምንጊዜም ረፍት የላቸውም። ሐረርም በመለወጥ ጀሃድ እንዲሳተፉ ቢጠየቁ ፈቃደኛ እንደሚሆኑ አያጠያይቅም። አራተኛ፣ የምሁራን ሚና። ሐረሪ ምሁራን በሀገሪቱና በውጭ ሀገር ተሰማርተው አስደናቂ ስራ እያበረከቱ ነው። በሁሉም ልቦች ውስጥ የሐረር ፍቅር አያንቀላፋም፣ ምንጊዜም አዲስ ነው። ይህን የዘላለም ህያው ፍቅር በለውጥ ጀሃድ ተፋላሚ ማድረግ ይቻላል። ከቶ ምን ብናደርግ ሐረር ልትለወጥ ትችላለች ተብሎ ቢጠየቅ የሚያቀርበው መላ እጅግ ገንቢ ይሆናል። አምስተኛ፣ የዲፕሎማቶች ሚና። ሐረር ብዙ ዲፕሎማቶች ያላት ሲሆን እነዚህም ዲፕሎማቶች ሰፊ ልምድ ያላቸው ናቸው። አስተዳደሩ እነዚህን የተከበሩ ሐረሪዎች አሰባስቦ በዚህ የለውጥ ጂሃድ አስተዋጽኦ እንዲያበረክቱ በመጠየቅ የልምዳቸው ተጠቃሚ ሊሆን ይችላል። ስድስተኛ፣ ሐረሪ ኡስታዞች። ሐረሪ ኡስታዞች በዓለም ይገኛሉ። ዘዴው ካለ ራስን ዝቅ አድርጎ መጠየቅ ከተቻለ ኡስታዞቹ ሐረርን በመለወጥ ጂሃድ በግንባር ቀደምትነት ተሰልፈው ከሚጠበቀው በላይ አስተዋጽኦ ሊያበረክቱ ይችላሉ። ሰባተኛ፣ ልዩ ልዩ ባለሙያዎች። ሐረሪ ልዩ ልዩ ባለሙያዎች የለውጥ ጂሃድ አካል በመሆን በሙያቸው አንዳንድ ድንጋዮችን ቢያቀብሉ በግንባታው ከፍተኛ ድርሻ እንደሚያስመዘግቡ አያጠያይቅም። ማጠቃለያ፣ በሐረር የለውጥ አብዮት ተካፋዮች የሚሆኑት ከአንድ እስከ ሰባት የተጠቀሱት ብቻ አይደሉም። ብዙ ብዙ የህብረተሰቡ ክፍል አልተነካም። ሐረር የሐረሪዎች ብቻ ሳትሆን በክልሏ የሚኖሩ ብቻም አይደሉም። ከሐረሪዎች ጋር በታሪክ የተሳሰሩ ኢትዮጵያውያን ብዙዎች ናቸው። ሁሉንም የለውጥ ጂሃድ አካል ማድረግ ይቻላል። ይህ ሁሉ ጥረት ሐረርን በስዕሉ እንደሚታየው የላሙ የቱኒዚያና የሞሮኮ ጥንታዊ ከተማዎች ከደረሱበት በማድረስ የቱሪስት መናኸሪያ ለማድረግ ነው። IHMS.